ልጄ ሞቶ ተነሳ እኔ ከጭንገፋዳን ለአራት አመት ነበር ስትሰቃየ ነበርውኝ በሐኪሞችን ግራም ያጋባ ነበር ወይሄማ ሪፈር ያስፈልጋል ተብሎ ወዲያው ሪፈር ነበር የተጻፈላሊቱ ትልቅ ሆኗል ጠጠሩ ጠጠርና ውሃን ያለው የግድ መውጣት አለበት ብዙ ተግዳሮቶች ነበሩ አባቴ ከሐኪሞች ጋር እስከሚጣላ ድረስ ከክላስ መቅረት አለ የእግዚአብሔር ሰው በእግዚአብሔር መንፈስ አማካኝነት ትንቢታዊ መልእክት እየተናገሩ ነበር ክፍት የሆነ ሰውነት ከኩላሊት ኬዝ ጋር በተያያዘ ያሉ ትንቢታዊ መልእክት ያመጡ ነበር እና እኛም በመሃል ወጣን በጣም ከባድ ነበር እና በቃ ቃልጧል ተሽሯል አሏት ስሜ ኢየሩሳሌም ጠብቄ ይባላለሁ ያዶናይት ቤት እናት ነኝ ከዚህ በፊት እግዚአብሔር ብዙ ነገር አርጎልናል በዚህ ቤተ ክርስቲያን ውስጥ ልጄ ከሞት ነው የዳነው ያው ብዙ ተነግሮ የማይታወቅ ካልተደረገልን የተደረገልን እጅግ ብዙ ነው ለኛ ቤተሰብ በተለይ ልጄ ሞቶ ተነሳ እኔ ከጭንገፋ ዳንኩኝ ይቺን ብላቴና አገኘሁኝ አሁን ደግሞ ልጄ በኩላሊት በሽታ ታማ ነበር ያ ብዙ ችግር ነበረው ህመሙ ከባድ ነበር ለአራት አመት ነበር ስትሰቃየ ነበርውኝ በመሃል ይጠፋል በመሃል ይመጣል በቃ ግራም ያጋባ ሐኪሞችን ግራም ያጋባ ነበር አሁን በባለፈው ከትምርት ቤት ስትመጣ ምን ሆነች አሟት መጣች ስትመጣ ሳያት በጣም ያመማት እንዲህ አጎንብሳ ነው የመጣችው ነበር ከዛም ምንም ስላት ኩላሊቴን አለች በቃ ወደ ህክምና ቅርብ ባቅራቢያችን ወደ አላህ ሐኪም ቤት ይያት ሲሄድ ወይሄማ ሪፈር ያስፈልጋል ተብሎ ወዲያው ሪፈር ነበር የተጻፈው ወደ ህክምና ቦታ እዛ በሚያዩት ሰዓት ምን ተባለ ኩላሊቱ በቃ ትልቅ ሆኗል ጠጠሩ ጠጠርና ውሃን ያለው የግድ መውጣት አለበት ሲሉን አይ ቆይ የሐኪም ድምጽ ከመስማታችን በፊት እስኪ የእግዚአብሔርን ድምጽ እንስማ ብለን ወደ እግዚአብሔር ቤት መጣን እሺ ስሜ አዶናይት ጌታይ ነው ይባላል የመጣ ነው ከዚሁ አዲስ አበባ ነው ብዙ ተግዳሮቶች ነበሩ ሐኪሞችም አለ እና አባቴ ከሐኪሞች ጋር እስከሚጣላ ድረስ እና በመሃል ከክላስ መቅረት አለ ብዙ ያመለጡ ፖርሽኖች አሉ እና በዛ መካከል እግዚአብሔር ረድቶኝ ጨረስኩ እና ሳምንት ለት የእግዚአብሔር ሰው በእግዚአብሔር መንፈስ አማካኝነት ትንቢታዊ መልእክት እየተናገሩ ነበር እና በሰው ክፍት የሆነ ሰውነት ከኩላሊት ኬዝ ጋር በተያያዘ ያሉ ትንቢታዊ መልእክት ያመጡ ነበር እና እኛም በመሃል ወጣን ከዛ እግዚአብሔር ሰው ተሽሯል ይያለ ጸለይልኝ እና መተሽ ተመሰከራለሽ ተመርመሪ ሂጂ አለኝ እኔ በእምነት ሄድኩኝ ማክሰኞ ለት ሂጂ ተመረመርኩ እና ምንም ጠጠር የለም እግዚአብሔር ይመስገን እግዚአብሔር ፈውሶኛል ኢየሱስ ይችላል እና በዚህ ቴሌቪዥን የምትመለከቱኝ በተለያዩ ህመም ላላችሁ ስቃይ ላላችሁ እግዚአብሔር ፈዋሽ አምላክ ነው ኑ ወደ እግዚአብሔር ኑ እና ያቺ ሴት ለ12 አመት ደም ሲፈሳት የነበረችው የቀሚሱን የልብሱን ጫፍ ብነካው ድናለው ብላ በእምነት እንደነካችሁ እንደምነቷ እንደሆነላት እና እናንተም በየትኛው ማይማኑት ልትሆኑ ትችላላችሁ ኑ ወደ እግዚአብሔር ቤት ኢየሱስ ይችላል ኢየሱስ ፈዋሽ አምላክ ነው እኔን የፈወሰ እናንተን የሚፈውሳችኋል ዋናው እምነት ነው እና ኑ ወደ እግዚአብሔር ቤት እና እግዚአብሔር ሰውን ሲወድ ሰው ነው የሚሰጠውና እግዚአብሔር የእግዚአብሔር ሰው ነብይ ኤርምያስን ስለሰጠን ስለሱ እግዚአብሔር ተመሰገነ ይሁን እና የእግዚአብሔር ሰው አገልግሎት ልጆች ዘመን ትዳር ሁሉ ይባረክ እግዚአብሔር ይባርክህ እና በመጨረሻ እግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 46 ላይ ከቁጥር 1 ጀምሮ እንዲህ ይላል አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ይላልና ረዳታችን ለሆነው ኃይላችን ለሆነው መጠጊያችን ለሆነው ለትልቁ ለእግዚአብሔር ክብር ምስጋና ይሁንለት አመሰግናለሁ በጂሰስ ቲቪ ብዙዎቻችን አይተናል ሚኪ የሚባል የታለ ሚኪ ሚኪ ማለት በቃ የሞተ ሙቷል ኦሬዲ አይታችኋል እዚ የእግዚአብሔር ሰው ጸልዮ
እስቲ አየ ይሄ ብላቴና ማለት ነው የዛሬ ስንት አመት ማለት ነው የዛሬ 5 አመት በኢየሱስም ህይወት ይለፍ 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 ወደዚህ ወደዚህ አምጣልኝ ተቀበላት አሰኛልኝ እዚህ ናይ ሌባ መንፈስ ክፉ ነፍሰ ገዳይ ለጋት ወጣቱና ደግም ለመጨረሻ አያችሁ ወደ እኔ ጋር እንዳይመጣ ይሄ ጻል ልጅ አያችሁ ነፍስ ዘራ ይውት በጌታ በኢየሱስ ነፍስ ዝራ አሜን ነፍስ ዝራ አሜን ነፍስ ዝራ አሜን የኤልያስ አምላክ ነፍስ ዝራ አሜን አይነን ግለጥ አይነን ግለጥ አፈንክፈት ብርክበል ብርክበል በጌታ በኢየሱስ ስም በጌታ በኢየሱስ ስም እዩት ሆዱን እግዚአብሔር ይመስገን አሜን ቀና አርገው ጌታ ሆይ አመሰግናለሁ የኔን ፎጣ አስጥይ አሜን አንስ አንስ ቆም እሺ ውሃ እዚህ ላይ አርግልኝ እኔ እጠጣሁት ጨብጠኝ ጨብጠኝ የሚሳን የለም ንግ አሹ አሹ የሚያቀት የለም ገና በልሴ ገና ገና በኔ ህይወት በኔ ህይወት ስንት ስራል ስንት ስራል እንዲሁ በዋዛ እንዲሁ በዛ መሞት መሞት የለም ኢየሱስ በዚህ አለ። እስቲ ለዚህ ጌታ አለልታ ጭብጨባ። የዛን ጊዜ ያሉት ምንድነው በጣም ግራ ስለገባን ሐኪሞቹ ደግሞ ባስቸኳይ ባስቸኳይ ተሰራ በሚባል ሰዓት አይ ቆይ ከእግዚአብሔር ድምጽ እንስማ ከባለቤቴ ጋር ተነጋገርና ከእግዚአብሔር ድምጽ እንስማ መጀመሪያ ከዛ በኋላ የሚለውን እንስማና የሚሉትን እናረጋለን ብለን ቀጥታ ወደዚህ መጣው ስነግራቸው ሁሉንም ነገር ቆይ እንጸልይበታሉና ጸለዩ በጣም ከባድ ነበር ቅዱሳን ስለውነት ያው ልጅ ያላችሁ ልጅ ሲታመም እንዴት ከባድ እንደሆነ በኩላሊት ላይ ችግር ይታየ ክፍት የሆነ ሰውነት ይያሉ ነበር መልእክቱን ያስተላልፉ ያሉት በኩላሊት ላይ ክፍት የሆነ ሰውነት በኩላሊት ላይ ችግር ያለበት ሲባል ያው አብረን ወጣ ጸለዩላት እና በቃ ቃልጧል ተሽሯል አሏት ሳምንት ለምስክርነት ትቆሚያለሽ ታምን አምነው አለው ኢየሱስን በመታረጋግጫል ሲሏት አምነው አለው ኢየሱስን ይያለች ነበር ከሰውነት ጋር የተያዘ ሪዛልት ከሰውነት ጋር የተያዘ ሪዛልት ከሰውነት ጋር የተያዘ ሪዛልት ውጪ ወደዚህ አውጧት ከኋላ ቤትኛው በኩል አላሏችሁ አንቺ ማነሽ ኢየሱስ ይሄ ቤተ መቅደስ ማን የነገሰበት ኢየሱስ ይሄ ቤተ መቅደስ የሚያየው የማን ክብር ነው ኢየሱስ
የእግዚአብሔርን ክብር የሚያይ ከሆነ የእግዚአብሔር ክብር በቤተ መቅደሱ ላይ ነግሰው የታዩትን ነገሮች ሁሉ ምን ያረጋቸዋል? ሽራቸዋል። ኢየሱስ ጌታ ነው። ተሽሮልሻል። አሜን። ተሽሮልሻል። አሜን። በምን ማረጋጋት ትፈልጊያለሽ? በምን አምናለሁ? ኢየሱስ እናምናለሁ። ለሳምንት ምስክርነት ይዘሽ ትመጫለሽ። ይቀለጣሁ። አሜን። መቀመጥ አይችልም። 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 አባቷ አመሰግናለሁ። ያሽ ያሽ ያማል። ምስክርነት ይዛ ትመጣለች። አሜን። ሂጂ አሁን ተመርመሪ። አሁን ተመርመሪ ሂጂና። በሁለቱም ላይ ነው ያለው። በግራው በኩል ያለው ትልቅ ስለሆነ 2.17 ነው። በግራው ላይ ያለው 2.17 17 ነው ሴንቲሜትር ሴንቲሜትር። በቀኙ ላይ ደግሞ 0.5 ነው። አሁን ደግሞ በቀኙ ያለው ነበር እንትን ያላት ነበር። አምስቱ ማለት ነው። እሱ ነበረ በሱ ላይ ተጸለየበት። ያው ለምስክርነት ይሁን ብለን ይሄው መረጃ አምጥተናል። ምንም የለም። አሁን ክብሩ ለጌታው። ክብሩ ለጌታው። ቢፎሩ ላይ በሁለቱም ኩላሊቶቹ ላይ ጠጠር እንዳለ ነው የሚያሳየው። እና በራይት በኩል 0.5 ሴንቲሜትር ነው። በሌፍት ደግሞ 2.17 ሴንቲሜትር ነው። ግን አፍተሩ ላይ እዚህ ጋር ምንም በሁለቱም ኩላሊቶች ላይ ምንም ጠጠር የለም። ስለዚህ እግዚአብሔር ፈውሶኛል። እግዚአብሔር ይመስገን። ክብሩ ለጌታው። ክብሩ ለጌታው። ክብሩ ለጌታው። ነጻ? አዎ ነጻ። ነጻ ነው የሚለው? አዎ ነጻ። አረ ይሄን ገናና ኃያል የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ የይሁዳ አንበሳ ክብር ይገባዋል። አሁን ሰላም ነው? አዎ ሰላም ነው። ከምንም በላይ እሱ ነው የሰራን። ሸክላ ሰሪ ጭቃው በእጁ እንዳለ እንደፈለገ እንደሚያረገው ሁሉ እኛም በእግዚአብሔር እንደዛ ነንና እግዚአብሔር የሰራን የፈጠረን እግዚአብሔር ለኔ ሁሉም ነገር ነው። አመሰግነዋለሁ። ማን ነው ስምህ? ሚኪ። ሚኪ? አዎ። ሚኪ የዛሬ 5 ዓመት አይደል? አዎ። የእግዚአብሔር ሰው ጸልዮልህ ነበር አይደል? አዎ። ምን ሆነ ነበር? እዛለም ሞቴ ነበር። እ? ሞቴ። ሞተ ነበር? አዎ። ማን ፈወሰ? ኢየሱስ። ኢየሱስን ተወደዋለህ? አዎ። እንዴት አርገስ? በጣም ተመለው በላይ ትመለከታለህ? አዎ። ስትመለከት እግዚአብሔር ሰው ሲጸልዩልህ እዚህ ጋር አንተ ራስህን አታቀም ነበር? እንዴ በጂሰስ ቲቪ ስትመለከት ምን አልክስቲ? ኢየሱስ እንደሚያድን። አሜን። እግዚአብሔር ፈውሷል። በእግዚአብሔር ሰው አልፎ አይደል? አዎ። ከሞት ወደ ህይወት። አዎ። አይደል? እግዚአብሔር ምህረት አድርጎልህ ዛሬ አቁመዋል። አዎ። ለጓደኞች ምን ትላለህ? ጂሰስ ቲቪን ለሚመለከቱ ወደዚህ ኑ እና
ኢየሱስ እንደሚያድን እመኑ በእምነት። ክብር ሁሉ ለጌታው፣ ክብር ሁሉ ለጌታው። እግዚአብሔር ለኛ በተሰብ ያረገ እጅግ ድንቅ ስለሆነ በቃ እግዚአብሔርን አመሰግናለሁ። ቃላት ያጥረኛል እንላው አመሰግናለሁ። በዘመኔ ሁሉ ኢየሱስ እቴስ ምን ትያለሽ? በመጨረሻ ይረዳሽ ያገዘሽ የፈወሰሽ እግዚአብሔር መስን እግዚአብሔርን አመሰግናለሁ። በመጨረሻ ይሄ ሁሉ ላደረገልኝ በመሃል ብዙ ችግሮች ነበሩ። ከተማሪ ኩላ ለመሆን ነበር በክላስ እና ያን ሁሉ ችግር አሳልፎ ማሳለፍ ብቻ አይደለም ማስረስቶ ዛሬ ላይ ስላቆመኝ አመሰግናለሁ። አሜን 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 አሜን። እኔ ማስተላልፈው መልእክት ኑ ወደ እግዚአብሔር ቤት፣ ኑ ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን፣ ኑ እዚህ ኢየሱስ አለ እና ኑ ተጠቀሙ ላለሁ። አሜን አሜን። ጌታ ይባረክ፣ ጌታ ይባረክ። እንኳን ጌታ ረዳችሁ፣ እንኳን ጌታ ደረሰላችሁ። ተባረኩ። ክብር ሁሉ ለጌታው፣ ክብር ሁሉ ለጌታው።